ከዛ በኋላ ሄደን ፖሊስ አበ ማስፈታት ብቻ ነው ደረሰኝ ቃሲ ገዛ የለውም ደረሰኝ ፈልግ አንተ በቃ ችግር የለውም ወይ የሆነ ነገር እናርግለት ደረሰኝ ፈልግ እኔ እንደዚህ ነገር አይገባኝም ለምን አንዴ ደምዛ ወይም ደሞ ስንት ለገዛው ወይም ብሩን ሰጣለሁ ይላል በቃ ወይና አዋጣለ እንሰጥበለ የመጣው ደረሰኝ እዛ መንገድ ላይ አስቀርተውታል በቃ ወይ ይሰጥሽ እኔ ለምን ወልታባኒ ውስጡኔ ፋይል አለኝ በቃ ፋይሉን ነው አውጥቼ አሳያቸዋለሁ አይሰጡንማ ፋይል አለኝ ውስጡ ስንት ብዙ ያስቀመጥኩት ነገር አለ እኔን የሚገልጽ የኔነቱ መሆኑን የሚገልጽ ፊሽን ከሆነ ማለት ነው ብር አጋይተን ልትታሰርም ትችላለህኩ ልትታሰርም ትችላለህ በራሴ ንብረት አዎ በንብረት ቆይ ደወለ ቆይ አንድ ሄሎ ደረሰኝ የለኝም ይላል አይደል እንዴ ልጁ ይኸው አሁን አጠገብ እኮ ነው ያለው ወይኔ የኔ ቦታውን ንገረኝ ጀመር እንዴት ነው ቀበሌው ነው እሱ የሚያወራ አስሮ ነው የሚያወራ አው አይደለም አሁን እሱ ይያለኝ በእና አይው አጠገብ እኮ ነው ያለው እሺ ቦርዱን ቻልና ደረሰኝ ጻፍ ወይኔ ደረሰኝ ወይኔ ደረሰኝ አረ ታቡኛ እሺ እኔ አንዳልያ ለያ ይያለ ነው በራሴ ቃል ከሰሩ ነው ማዳበሪያ ነገር ይዘን እንለምንልሽ ይሆነ እናዋጣለን የምር እ እንሰብስብል በራሴ ጋር አይደለም ምን መሰለ ለምን መሰለ አሁን ፒሶን ለመግዛት ቢያንስ አንድ 15000 ብር ያስፈልጋል ስለዚህ ከእያንዳንዱ ሰው ለካስዬ ነው ያለን አረ ባክ 10 ብር እንሰበስብ ይሞላል 10 ለካስዬ እዚህ ጋር ፒሲ ተወስዶ ይሞላል ላፕቶፕ ተወስዶ አረ ቀልድ ምርጣስ በቃ አረ ፖሊስ ጣቢያ እጃችንን እዛ ከምናናና እኛም እኛ ልንታሰር እንችላለን እኮ እኔ ጀሱታ እኛም ልንታሰር እንችላለን ይሻላል አዎ እኔ ልብስ ቀይር ነው ወንድሜ በዚህ ሰዓት ሊያስሩ ይችላሉ ዝም ብለህ ሊያስሩ ያረ አንተ ተወኝ ማረጋለብን ምንም እንዳታወራ ለአንተ እኮ አስቤ እኮ ነው አሁን ፒሲው አንዴ ተወስዷል ደረሰኝ አምጣሉ እኮ እነሱ አሁን እኮ ደረሰኝ ነው ፈልጉ አረ ተወኝ አንዴ ከደረሰኝ ውጪ ምንም አንፈልግም ንግግር አንፈልግም አሉ እኮ እሺ ወደ ቤተሰቦቻችን ዛሬ እንግዲህ አንድ ጓደኛችንን ፍራንክ ለናረገው ነው ኮምፒውተሩን ሰጥቶን ነበር ኮምፒውተሩን ሰጥቶን አከራይቶት በኔ ኃላፊነት ነው የተከራየው እና አሁንም እየደወለ ነው ይሄው እና ደውዬ አሁን ፖሊስ ይዞታል የኮምፒውተሩን ደረሰኝ ካላመጣ ካይ አይለቀቅም ይያሉ ነው እለዋለሁ ምን እንደሚል እናያዋል እዚህ እንደውላለን እሱ ጋር ምንድነው ልጁ ኮምፒውተር ሰጥቶን ነበርና ኮምፒውተሩኛ ጋር ነው አጋጣሚ ነበርው አሁን ደውለንለት ፕራንክ እናረጋዋለን ማለት ነው ሲመጣ ደውለን እንነግረዋለን ፒሲው ተወስዶብናል ነው ምንለዋ አይደለም ፖሊስ ይዞታል ከዛ ደረሰኝ ካላመጣቹ አንሰጥም ይያሉን ነው ምንለዋ አዎ ስለዚህ ልጁ ደሞ ደረሰኝ የለው የለውም ደረሰኝ የለው ላፕቶፑ አዲስ ነች ጥሬ ነች ካልተጠን ብለን ነው ዩሰር ነው እና ኮምፒውተሩን በኋላ እናሳያቸዋለን ልጁም ይመጣል እንደውልለታለን ይመጣል የሚለውን እንስማስቲ ለማንኛውም በስልክ እስቲ ይደውልለት አዎ መቼም ያብዳል ብዬ ነው ማስበው የም እሺ እሺ ይሰማላ አረ ምንድን ነው ስካታ ነው ሄሎ ልደውልልህ ብዬ ነው ስማ ላፕቶፑ የገዛህበት ደረሰኝ አለው እንዴ ምን ማለት ነው ምን ማለት ነው ደረሰኝ አለው ወይ አሁን እኮ ስደውልለት ማታ ተይዘን ፖሊስ ጣቢያን ያደረነውና ደረሰኝ ካላመጣቹ ምናምን ይያሉ ነው ፖሊሶቹና ደረሰኝ ዘና ነው እኮ የሚለኝ አረ ለማን ተደረሰኝ ከሌለክ እስቲ ናና እንማከር ለማንኛውም ደረሰኝ የለህም እንደዚህ አርግተው አይደለም ይኸውልህ ከሌለክ ማለት ነው እዚህ ሄደን እናጽፋለን ችግር የለውም እዚህ ሞባይል ማርያምን በልተህ አንተ ማርያምን በልተህ እንደገዛው በለው
ገዛበትን ወይ ትደረሰን ለማጣ እኔ እኮ አሁን እስካሁን ስልኬንም ያላነሳሁት ወይም ደግሞ የሆነ የሆነ ነገር ያላረኩት እኮ ለዚህ ነው ካስዬ አንተ እንደዚህ አይነት ሙድ እኔ አረ ወይኔ ነው ማን ነው ልጅ ስማ ሄሎ ሄሎ ዘጉ ቤተሰቦቻችን እንግዲህ ምን እንደምን ግን ባኑብናል አ የሆነ ሰዓት ባኑብናል እኔ ማለት ብዙ ጊዜ እንደምቀልደበት ስለሚያቅ ቀልዴን ምናምን እንደሆነ ባኑ ነበር ማለት እና የልጁን ሄጄ ቢሮ አለው የወሰደብከ የተባለው ሰውዬ ቢሮ ስላለው ቢሮውን ነው ማቃጠልበት ይላል እና እስቲ ቆይ ደግሜ ልደውልለት እስቲ ደውልለት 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 ደረሰኝ ከሌለ መፍቴን ንሰድ በደንብ ማመን አለበት ሄሎ አንተ ደረሰኝ ከሌለ ወደ መፍቴን ንግባ ፎርጂድም እናሰራና ፒሲውን እናስለቅቅ እኔም ከዚህ ነገር ውስጥ ልውጣ ደ ቦታ ነገርኝ ውስጡን እኔ ውስጥ ያሉት የራሴ መረጃዎች አሉ የራሴ መረጃ ታየና አሃ ፒሲው አንተ መሆንን የት ነው ያሉት አሁን አዎ እንደዛም ብሎ ጠይቆ ነበር ተበቃ ይደውልልኝ ስልክ ደማ አነሳ አይወለ እንደዛ እኛ የራሳችን ፒሲ ነው ልጭኑበት ይችላልላችሁ አናቀም እኛ ምን ፈልገው ላፕቶፑን የገዛችሁበትን ደረሰኝ ነው ጭናችሁ ቢሆንስ ፒሲው ላይ ሌላ ፋይል ጭናችሁ ቢሆንስ ያንን ፋይል ውስጥ የሆነ ፋይል አለ በቃ ሃይ ምንድነው ምን ማለት ነው ውስጡ የራሴ በስላ መተመረት እንደነበረ አኮ ብለው ጠይቀዋል ልክ እንደዛ ብለው ጠይቀዋል ፋይሉን እንንገራችሁ ይሄ ፋይል እዚህ ውስጥ አለ ብለን እንነግራችኋለን ብለው ጠይቀዋል ሲጠይቁ እኛ ደረሰኝ ካልሆነ ምናም ብለው አሉን እና አሁን እኛም አሁን ገና መለቀቃችን ነው ደረሰኝ ካላመጣችሁ አንለቅም ብለዋል በ48 ሰዓት ስማኝ ናና መፍቴ እንውሰድ እኔ ማቀው ፒሲ የሚሸጥ ማቀው ልጅ አለ ከዛ አጽፈላለሁ ከሌለ ካንተ እንኳን አፍጥነው ቶሎና አሁን በትክክል አሳምነናል ማለት ነው እና ይመጣል እዚ ሲመጣ ያለው ሪአክሽን ምናምን አንተ ዝም ብለ እንትን ካሜራ መታስተካከል ተመስልና ዝም ብለ ሪአክሽኑን ባጭሯ ካሜራ ትቀርጽልኛለ ያለው ነገር እዚ እና ያወለን ያብደል ምን እንደሚገባ ማለት ነው መጣ ቆይ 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 እንዳከፍትለ ቤተሰቦቼ መጥቷል እሱ ነው መሰለኝ እሱ ኮለ ያው እንግዲህ ስበይ ስበይ ማን ነው ማን ነው አፎርቅ እኔ እንደዛ አይነቀል ዳለው እንዴ ምን ነው ያመረ ነው እኔ እንደዛ አይነገር ውስጥ እንዳትከተኝ ብያለሁ ሲጀመር እኔ ይሄው ልጁ ጋር ቦታው ላይ ሲጀመር የሰው ልጅ እንዴ አይደለም ደረሰኝ ይዛ ነው ምንድነው የምትይዘኝ ነው ፖሊስ ጣቢያ እንሂድ እንዴ ደረሰኝ ይዛ የራሱን ዕቃ ሰው ይዞ መንቀሳቀስ አይችልም ደረሰኙን አሁን ይዛለ ወይ ላጽፍል አንድ ዕቃ ሲገዛ እንዴ ነው ደረሰኝ ምታስቀምጠው ምን አይነቀል ድን ያስከው አንተ ፒሲን ተበላክ እኔ አይመለከተኝም ደረሰኝ ካላስክ ማለት ነው በቃ ፒሲን ተበላክ ስደውል አታነሳም አዋ ተይዞብን ነው አካርዱ አቦት ግን የመረን ባሉ እንዳላላል ማለት ሶዋካሲ አቦት የመለይ ነው በለ ደውል ደረሰኝ ከሌለው ደረሰኝ ከሌለው ምን ላጽፍልኝ ምን ማለት ነው ወይ እኔ ላጽፍልኝ ሰው ይዞ ንብረቱን መንቀሳቀስ አይችልም ማለት እኔ ቸገሪ ነው ምን አስተካክለዋለን እኮ አሁን ደረሰኝ ከሌለው ደረሰኝ ከሌለው እሱ ፋይሎች አሉ የራሱ ነው ለምን ሁለቱን እኮ ፋይል አለው አልማዝ ሁለቱን እኮ ፋይል አለው ፋይሎቹ ማለት ነው ፋይል አለኝ እንዴ ቆይ አንተ ሲጀመር ደረሰኝ ለምን ሲገዛ ደረሰኝ አንተ የዚህ ስልክ ደረሰኝ አለ ከውጪ ነው የመጣው ከውጪ ነው የመጣው ሀፍቱ ነው እንዴ ነው ደረሰኝ ፋይል በየቦታው ነው ማስቀመጥ አሁን ደረሰኙ ማለት ነው እና ጽፍና ከዛ በኋላ ሄደን ፖሊስ ጣቢያ ማስፈታት ብቻ ነው ደረሰኝ ዕቃ ሲገዛ የለውም ደረሰኝ ፈልጋን ተቃው ችግር ነው ወይ የሆነ ነገር እናርግለት ደረሰኙ ፈልግ እኔ እንደዚህ ነገር አይገባኝም ለምን አንሄድም እዛ ወይም ደሞ እንትን ይገዛው ወይም ብሩን ሰጣሉ ይላል በቃ ወይና አዋጣለ እንሰጥ ብለ እንሰጥ ብለ ነው የመጣው ደረሰኝ እዛ መንገድ ላይ አስቀርተውታል
በቃ ወይ ይውሰዱት። እኔ ለምን ፖሊስ ጣቢያ ነው ውስጡ ነው ፋይል አለኝ። በቃ ፋይሉን ነው አውጥቼ አሳያቸዋለሁ። አይሰጡንማ። ፋይል አለኝ ውስጡ። ስንት ብዙ ያስቀመጥኩት ነገር አለ እኔን የሚገልጽ የኔነቱ መሆኑን የሚገልጽ። ፒሲውን ከሆነ ማለት ነው ብር አጋይተን ልትታሰርም ትችላለህ እኮ። ልትታሰርም ትችላለህ በራሴ ንብረት። አዎ በንብረት። ቆይ ቆይ ደወለ ቆይ ቆይ አንድ ሄሎ ደረሰኝ የለኝም እያለ አይደል እንደ ልጁ። ይኸው አሁን አጠገቢ እኮ ነው ያለው። ወይኔ የእኔ ቦታውን ንገረኝ። ጀመር እንዴት ነው ቀበሌ ነው እሱ የሚያወራው? አስሮ ነው የሚያወራው? አዎ አይደለም አሁን እሱ እያለ ይኸው አጠገቢ እኮ ነው ያለው። አይደለም ይኸውልህ ይኸውልህ እዛ ካልከኝ ቦታ ደረሰኝ እና ጽፍለት። ሰውዬው ስንት ይጽፍልናል? ደረሰኝ ለአንድ ደረሰኝ 2500 እኔ ላውራው እንደ እኔ ምን አይነት ቀልድ ነው? በንብረት እንደዚህ 2500 ደረሰኝ አይደለም ምን መሰለ ምን መሰለ አሁን ፒሲውን ለመግዛት ቢያንስ አንድ 15000 ብር ያስፈልጋል። ስለዚህ ከእያንዳንዱ ሰው ለካስዬ ነው ያለን። አረባ 10 ብር እንሰበስብ ይሞላል። 10 ለካስዬ እዚህ ጋር ፒሲ ተወስዶ ይሞላል። ላፕቶፕ ተወስዶ ምርጣስ ያለን 10 ብር እንሰበስብ። 10 ምን ይዋጣል? በቃ ይዋጣል። አይደለም ፖሊስ ጣቢያ እጃችንን እዛ ከምናናነ እኛም ልንታሰር እንችላለን እኮ። እኛም ልንታሰር እንችላለን። አዎ እንሂድ። ልብስ ወንድ በዚህ ሰዓት ሊያስሩ ይችላሉ። ዝም ብለህ አሁን እንሂድ። ልብስ ለውጥና እንሂድና ደረሰኝ። ምንድን ነው ልብስ የምለውጠው? እንሂድ ለብሻለሁ። እሺ ለመሄድ ብቻ ሰዓትቼ ነው የመጣሁት። እንሂድ መጣ ልብስ ለውጥ ለአንተ እኮ አስቤ እኮ ነው። አሁን ፒሲው አንዴ ተወስዷል። ደረሰኝ አምጣሉ እኮ እነሱ። አሁን እኮ ደረሰኝ ነው የሚፈልጉት። አንዴ ከደረሰኝ ውጭ ምንም አንፈልግም፣ ንግግር አንፈልግም አሉ እኮ። ዝም በላቸው። በቃ ንግግር አንፈልግም አሉ። ቤተሰቦቻችን ተይዛለች። አንድ ግን አይዞሽ፣ ማንኛውም ፒሲ እናንተ መጫወቻ መሆን አለብ። ለማንኛውም አንተ እንደዚህ አደንግጥ። ፒሲው ይኸው ከነ ሙሉ ሰውነቷ ከነ ሙሉ እቃዋ ተመልሳላለች። ግን ደነገጥኩ። ማውዝ ዋይርለስ ሁሉም ነገር አለ። ላው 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 ቹት ዋይርለስም አለ። ይሄ አይደል ዋይርለስ? ሁሉም ነገር አለ። ፊዚክ ተመልሶልሻል ብሮ። ግን ለሰሚን በጣም ግን በጣም ተጫወታችሁብኝ። እኔ ከሰራ ቦታ እዚህ ድረስ አልፈታችሁ እኮ ደውዬ ነበር። ሁለት አያነሳልም። ስደውል አያነሳም። ከዛ እኔ ጋርም ስደውል አያነሳም። ወይ እኔ አልኩ ስራ ቦታ እየሰራሁ ነበር። ፍቺ ላክ በማታ እኔ ጋርስ እና ያው ፕራንካችሁ በጣም እስከ መጨረሻው ብሄድ ኖሮ በጣም እናደር ነበረ። ግን አይደለም እኛ ያሰብነው ማለት ነው እስከ ፖሊስ ጣቢያ ልንወስድ ነበር። ፖሊስ ጣቢያ ውስጥ ገብተን ምናምን በቃ እዛም ቀረጻ ልናካሄድ ነበረ። ጭራሽ ለማንኛውም ፕራንክ ተደርገሻል። ይመች ግን ማዙካውን ማስማን ግን አይደለም ለቺ ቅድስት መማሏ ነው እኮ የሚገርመኝ። አንተ ምን ማለት አለማለች? እግዚአብሔርን በጣም ተናድጃለሁ ነው ያልኩት። የተናደድኩት ለምን እንደተቀለቅ አቃጠለች። ምንም ልታስወራን አልቻለችም እኮ መቤቴ፣ እንጂ ተወሰደባል ማሚ። ምንም እንጂ ሆነ እንጂ ሆኗል አልኩት። እንትን ይባል ነው እኮ ማል አለኝ። ማል ሲለኝ ለምንድን ነው ተቃጠልኩ አልኩ እኮ። ተቃጠልኩ፣ እግዚአብሔርን ተቃጠልኩ። ማለት ሰራ ማለት ቻለ። እዛ ጋር እየሄደች አላየ ተቃጠለ እንጂ በማል እየገባች ማል እንደች የበጠበጠችው እንጂ ፍራንክ ተቃጠልሻል። አዎ አልማዝ ነው ያስማናነችብን ትንሽ። እኔ
ግን ምን ተሰማ? ምን ተሰማ? ግን ምን ተሰማ? ምን ተሰማ? አይ ምን አይ ማኔ ፕራንክ እንደሆነ ገብቶኛል። እንዴት አወቀ? አይሰራም። ፒሱ ማለት ነው ቤተሰቦቻችን። ይሄ ነው ፒሱ። ግን እንዳይደብረው ብሎ 200 ብር ሰጥቷል። ግን እኛ ምንድነው ፒሲ የምር የሆነ ነገር ደንግጠሽ ነበራ? ብሩክ ነው ሰው ምናምን ልጠሪ ነበር። እኔ የደነገጥኩት ቦታ ስራ ቦታ ሆኜ ስልክ ስደውል ላፎርቅም ስደውል አያነሳም፣ እዛኛውም ጋር ስደውል አያነሳም። እሺ ግን ቀደም ስንደውል ግን በጣም ነው የደነገጥኩት። አሁን ይኸውልሽ ሲጀመር ማለት ነው ምንም የባነንከው ነገር የለም ነበር። ከዚህ ብለን ነው ምን ተሰማሽ? የእውነቴን ነው የምልህ። አይ ምን ግን ይህን ነገር እንዲህ እንዳትለቅ የምሬ ነው። ለማንኛውም ግን አንቺ እንደዚህ ብዙ ማደንግጭ ክው ብለህ ነበር። ወይኔ ክው ብለህ ነበረ። እንዲህ ሰው ፒሲ ራሱ እንደዚህ ሲወሰድ እንትን ሌላ ነገር ሲወሰድበት እንደዚህ አሁን የምሬ ነው እኮ ነው የምልህ። ሌላ ፒሲ አይደለም ሌላ ነገር ቢወሰድብህ እንደዚህ። አረ ብራዘር ግን እንደዚህ አደንግጭ። እኛ እኔ እኮ ብር ለአሰባስብ ጦሽብኝ እኮ አስር ብር። ውድ ቤተሰቦቻችን የዛሬው ቪዲዮችን ይህን ይመስል ነበረ። የዛሬው ቪዲዮችን እንደተመቻችሁ ተስፋ እናደርጋለን። እንግዲህ ይህን ቤተሰብ ሰብስክራይብ በማድረግ ቪዲዮችን ላይክ ሼር በማድረግ አበረታቱ ማለት ነው። የዛሬው ቪዲዮችን ይህን ይመስል ነበር። ከተመቻችሁ ላይክ በማድረግ አበረታቱን። ይመቻችሁ። የዛሬው ቪዲዮችን በሌላ ቪዲዮ እንመጣለን። ሞቅ ደመቅ ፏ ብለን እንመጣለን ማለት ነው። መልካም ጊዜ ይሁንላችሁ። ባይ ባይ።